ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ተመልካቾቼ ዛሬ የምንገኘው ቡልቡላ የተሰኘ ሰፈር ነው። እዚህ አካባቢ ላይ ቤዝመንት ፕላስ G+8 የተሰኘ ኮሜርሻል ቢልዲንግ ላይ ነው የምንገኘው። በመገንባት ላይ ያለ ቢልዲንግ ነው። ዛሬ የምናየው እንዴት ነው ስላብ የሚሞላው፣ ስላቡ የተሰራበት ወይ በምንድነው፣ ምን አይነት ሜካኒዝሞች ነው የተጠቀሙት፣ ሬንፎርስመንቶቹ ምን ይመስላሉ የሚለውን ነገር በደንብ ዲቴል ነው የምናወራው። ለቻናላችን አዲስ ከሆናችሁ ሰብስክራይብ እና ላይክ ማድረጋችሁን አትርሱ። እያንዳንዱ በየጊዜው በየሳምንቱ ፖስት የምናደርጋቸው ስለ ኮንስትራክሽን ምን ይመስላል የሚሉ አዌርነሶችን ነው ፖስት የምናደርገውና በየሳምንቱ አፕዴትድ ሁኑ። ስቴቱን እላለሁ። በደንብ ጠቃሚ ነገር ነው የምታገኙበት ብዬ አስባለሁና ቴንክ ዩ። ወደ ኔክስት ፓርት እንሂድ። አመሰግናለሁ። ወደ ሳይቱ ገብተን ስለ አንዳንድ ነገሮች ዲቴል ከማውራታችን በፊት ሪብድ ስላብ ምን ይመስላል የሚለው ነገር ደግሞ መጀመሪያ እናውራ ብዬ ነው ወደዚህ የመጣኋቸው። ይሄንን ከጨረስን በኋላ ስለ ሪብድ ስላብ አድቫንቴጁን ዲስአድቫንቴጁን ካወራን በኋላ ወደ ሳይቱ ደግሞ እንሄዳለን ማለት ነው። ሪብድ ስላብ is a slab system which consists of a series of a parallel reinforced concrete T beams framing into reinforced concrete። እዚህ ጋር እንደምናየው በእንትኑ ላይ በመናየው በምስሉ ላይ እንደምናየው እነዚህ የምናያቸው ቲ ሼፕ አይነት ነገር እየፈጠረ ማለት ነው። ፓራላል ሆኖ ተመሳሳይ የሆነ ዊድዝ ያላቸው ከዚህ እስከዚህ ድረስ ያለው ስፔሲንጋቸው ተመሳሳይ በሆነ መልኩ እየሄደ ማለት ነው። እነዚህ ቢሞች ቲ ሼፕ ከላይኛው ፓርት ስላብ ላይ እየፈጠረ ይመጣል ማለት ነው። እኛ ሀገር በብዛት እቺኛዋን ቮይዷን ፓርት ምን እናደርጋታለን? በብሎኬት እናስቀምጣታለን ማለት ነው። ከላይ ቶፕ ፓርቱ ከ6 ሳንቲም እስከ 12 ሳንቲም ድረስ ቲክነስ ባለው ስላብ ኮንክሪት ስላብ እንሞላዋለን ማለት ነው። ከዛም በመቀጠል ደግሞ እንደዚህ አነስ ያሉ በዩ ባር ወይም ደግሞ ጆይስት ባር በሚባሉት በነዛ እያስገባን ብረት እያስገባን እንደዚህ አነስ ያሉ ቢሞችን ፓራላል እንዲሄዱ እያደረግን ማለት ነው። በዚህ መልኩ የምንሰራበት የስላብ አይነት ሜካኒዝም ሪብድ ስላብ ይባላል። እንዳልኳችሁ እዚህ ቮይዱ ላይ ብሎኬቱን ነው የምናስገባው ማለት ነው። እኛ ሀገር ሞስት ኦፍ ዘ ታይም የምንጠቀመው በዚህ ሜካኒዝም ስለሆነ ማለት ነው። እቺ ቢም ኮንዶሚኒየሞች ላይ ወይም ደግሞ 40/60ዎች ላይ ሜቢ ካያችሁት ይሄኛው ቢም አሰራሩ ፕሪካስት ነው። ፕሪካስት ተደርጎ ፕሪካስት ማለት መሬት ላይ ተሰርቶ ኦሬዲ ኮንክሪቱ ከብረት ጋር በደንብ ከተሰራ በኋላ ነው መጥቶ ላይ የሚቀመጠው ማለት ነው። እዚህ ሳይት ላይ ደግሞ ለየት የሚያደርገው ምንድነው? በፕሪካስት ሜትር ሳይሆን እዛው ላይ ታስሮ ብረቶቹ ታስረው ነው ከላይኛው ቶፕ ፓርት ኦፍ ዘ ኮንክሪት በሚሞላበት ሰዓት አብሮ ይሄኛውን ፓርት ቢሙ የሚሞላው ማለት ነው። ሪብድ ስላብ ምንለው በዚህ መልኩ ፓራላል እየሆኑ የሚሄዱ የቲ ሼፕ ያላቸውን ቢሞችን ፍሬም እያደረገ ከላይኛው ኮንክሪት ጋር ይሄኛው የላይኛው ኮንክሪት ደግሞ ወዴት ይሄዳል ማለት ነው? ወደ ቢሙና ወደ ኮለኑ ይሄዳል ማለት ነው። ታይፕስ ኦፍ ሪብስ ወይም ደግሞ ምን አይነት ሪብድ ስላቦች አይነቶች አሉ ስንል ሁለት አይነቶች አሉ። አንደኛው ዋን ዌይ ሪብድ ስላብ ይባላል። ሁለተኛው ደግሞ ቱ ዌይ ሪብድ ስላብ ይባላል ወይም ደግሞ ዋፍል ሲስተም ይባላል። ዋን ዌይ ሪብድ ስላብ በምንሄድበት ሰዓት ዋን ዌይ joists floors slab consists of a series of small reinforced concrete T beams ምንላቸው are connected with the concrete that in turn carried by the building columns. T beams are known as joists። ይሄ እንደ ርብራብ እንደምንለው አይነት ነገር ማለት ነው። እዚህ ጋር በምስሉ ላይ እንደምንመለከተው ጀስት እንደ ርብራብ እንደ የእንጨት ርብራብ ነገር ነው የሚመስለው። አይታችሁት እንደሆነ ፓራላል እየሆነ ነው የሚመጣው ማለት ነው። ከኮለኑ ደግሞ የሚያያዝ ደግሞ ቢም ይኖረናል ማለት ነው። ይሄ ዋናው ኮለናችን ይሄ አለ ማለት ነው። በዚህ መልኩ ነው ምንለው። ጀስት somehow one way ምንለው በአንድ ወገን ማለት ነው። እነዚህም ቢሞች እንደዚህ እንደ ርብራብ ነገር ስንደረድራቸው ዋን ዌይ ሪብድ ስላብ በመባል ይጠራል ማለት ነው። በምስሉ ላይ እንደምታዩት የታችኛው እዚህ ጋር ቦተም ላይ የምታዩት ኦሬዲ ሳይት ላይ ያለ ነው። ቅድም እንዳልኳችሁ ቺ ቮይድ ፓርቷን እኛ በመንሞላት አለ ማለት ነው። በብሎኬት አድርገን የራሱ ካስት የተደረገ ብሎኬት አለው ለየት ይላል። በዛ መልኩ ቺ ቮይዷን ፓርት ሞላትና ከስር ፕላስተር ይደረጋል። ይለሰንና ቆንጆ የሆነ ፍላት የሆነ እንደ ልባችን ቻክም ማድረግ ብንፈልግ የፈለግነውን አይነት ሜትር ለመጠቀም እንደ ልባችን ጂፕሰም ማድረግ ብንፈልግ እንድንጠቀም አክሰሱን ይፈጥራልናል ማለት ነው። ዋን ዌይ በሚሆንበት ሰዓት ደግሞ እዚህ ጋር ደግሞ ቱ ዌይ ስላብ አለን። ቱ ዌይ ስላብ ደግሞ በምንልበት ሰዓት the system was designed to decrease the weight of the traditional full concrete slab. The dome shaped forms a crate of a matrix of a void surrounded by the orthogonal ribs, producing a two-way configuration very suitable for a large spanning slab. ይሄ ማለት ምንድነው? ስላባችን በጣም ኮሎናችን ርቀት ያለው ኮለን በሚሆን እዚህ ጋር ኮለን ኖሮን እዚህ ጋር ኮለን ካለን ያ ኮለን ከ5 ሴንቲሜትር ወይም ደግሞ እዚህ ጋር እንደምታዩት ዋን ዌይ ላይ ከዚህ ኮለን እዚህ ድረስ ያለው ስፓን ከ5 ሜትር በላይ
የሆነ ኮለን ከሆነ ሞስት ኦፍ ዘ ታይም የምንጠቀመው ዋፍልስ ወይም ደግሞ ይሄኛውን ዋን ዌይ ስላቡ መጠቀም እንችላለን ማለት ነው። ሶ ዋፍልስ ላይ ሞስት ኦፍ ዘ ታይም የምንጠቀምበት ሳይዙ ከ5 ሜትር በላይ የኮለናችን ስፓን ወይም ደግሞ የኮለናችን በሁለቱ ኮለኖች መሀል ላይ ያለው ርቀት በጣም ከ5 ሜትር በላይ ከሆነ ዋፍልን ብንጠቀም ወይም ደግሞ ሪቭድ ስላብን ብንጠቀም በጣም የተመረጠ ነው። ሶ producing a two-way configuration very suitable for a large spanning slabs እንዳልነው voids between all the domes reduce the dead load እዚህ ጋር እንደምናየው ዋፍልስ የሚባለው ባይዘው ከምግቡ ነው የመጣው ሜቢ የምታውቁት ከሆነ ዋፍል ምግብ ማለት ይሄ ነው ላይክ ፉዱ ማለት ነው ብሬክፋስት መንበላው ዋፍል ይባላልና እነዚህ ዶም አይነት ሼፕ ነገሮች አይቷቸው ቦክስ ነገር ነው እንደዚህ እየፈጠሩ የሚመጡት ሶ ጀስት ላይክ እንደ ዋን ዌይ እንደሆነ ዋን ዌይ ማለት ቅድም ፓራላል እንደዚህ የሚሄዱት እስከሆነ ድረስ ቱ ዌይ ደግሞ በሚሆንበት ሰዓት ደግሞ በዚህ መልኩ እንደዚህ ክሮስ እየተደራረጉ መሀል ላይ እንደዚህ አይነት ክፍተት ነገር ይፈጥራሉ ማለት ነው። ሶ ይሄንን በመፍጠራቸው አንደኛ ለስላቡ ዴድ ሎዱን ወይም ደግሞ የህንጻውን ክብደት ይቀንስልናል። ያ ትልቁ ጠቀሜታው ይሄ ነው። ሶ ዴድ ሎዳችንን ይቀንስልናል ማለት ነው። this types of slab is known as waffle slab because it looks like a waffle ቅድም እንዳልኳችሁ ምግቡን ስለሚመስል ዋፍል ተብሎ ይጠራል ማለት ነው። So waffles shows a ceiling which is suitable to install electrical appliance and can give a better outlook. This increase the aesthetic factor. አውትሉኩ እንደምታዩት በጣም ነው የሚያምረው። ትልልቅ ህንጻዎች ላይ በሚሰራ ሰዓት ላይ ከርቭ ነገር ተደርጎ ይሰራል ምናምንና ለኤሌክትሪክም ኢንስታሌሽን ኤሌክትሪክም መስመር በመንዘረጋበት ሰዓትም እንደ ልብ ያመቻል። ፕላስ ከእንደገና ደግሞ ለውበትም ራሱ በጣም ነው የሚያምረው። ሶ አድቫንቴጁና ዲስአድቫንቴጁ ላይ በምንሄድበት ሰዓት የሪቭድ ስላብ ላይ የመጀመሪያው ኢኮኖሚካል መሆኑ ነው። ላይቭ ሎዱን የሰዎች ክብደት አንዳንዴ ብዙ ጊዜ አፓርትመንት ወይም መኖሪያ ቤቶች ሆቴሎች በሚሆኑበት ሰዓት የሰዎች ክብደት ላይቭ ሎድ የምንለው ያው ተንቀሳቃሽ የሆነ ሎድ ማለት ነው። ዴድ ሎድ ደግሞ የምንለው የህንጻው ክብደት ነው። የማይንቀሳቀሱት ነገሮች እንዳለ ህንጻ ላይ ያሉት ዴድ ሎድ ተብሎ ይጠራሉ። ሶ ላይቭ ሎዳችንን ምንድነው በጣም ይቀንስልናል። ያን ደግሞ ወደ ምን ይወስዷል ማለት ነው ሞር ኢኮኖሚካል እንዲሆን ያደርጋል። ሶ አፓርትመንቶች ላይ መኖሪያ ቤቶች ላይ እንዲሁም ሆቴሎች ላይ ሪቭድ ስላብን ብንጠቀም ሰምሃው ኢኮኖሚካል ነው የሚለውን ነገር እንትላለን። እንቅድም እንዳወራ ነው ደግሞ ስፓናችን የኮለመን ከኮለመን ያለው ስፓን ከ5 ሜትር በላይ ከሆነ ሪቭድ ስላብን ዋን ወይም ቱ ዌይን መጠቀም የተሻለ ነው። ምክንያቱም ቅድም እንዳወራ ነው ስፓኑ በረዘመ ቁጥር ሶሊድ ስላብ ከምናደርገው ሶሊድ ስላብ ካደረግነው ኮስታችን ሀይ ስለሚሆን ሪቭድ ስላብ እያደረግን ብንጠቀም የተሻለ ነው። ፕሮቫይድ አርኪቴክቸራል አድቫንቴጅ ቅድም እንዳልኳችሁ አስቴቲክ የሆነ ሉክ ይፈጥራል። እንደዚህ አይነት ዶሙ በጣም በሚያምር መልኩ ብዙ ቦታዎች የተሰሩ አሉ። እኛ ሀገርም በብዛት የሚሰራው ዋን ዌይ ነው እኛ ሀገር ላይ ግን አሉ አንዳንድ ቤቶች ላይም አንዳንድ ህንጻዎች ላይም አይታችሁ ሊሆን ይችላል በእንደዚህ አይነት ዲዛይን የተሰሩ ማለት ነው። ሶ አርኪቴክቸራል እይታውን አድቫንቴጅ ላይ ይሰጥልናል ማለት ነው። ስላብ ቲክነስ ኦፍ ዘ ሪቭድ ወይም ደግሞ ስላባችን ዋፍል ስላብ የምንላቸው ከሶሊድ ስላብ በጣም ይቀንሳል። ያ ቅድም እንዳወራ ነው ስትራክቸር ላይ ዌይቱን እንዲቀንስልን ዴድ ሎዳችንን እንዲቀንስልን ያደርግልናል ማለት ነው። reducing the extent of a foundation by reducing the ultimate load. so እዚህ ጋር ቅድም እንዳወራ ነው የህንጻው ክብደት ቀነሰ ማለት መሰረት ላይ የምንጠቀመው ርቀቱም ሊሆን ይችላል መቀመጫው የፉቲንጉም ሊሆን ይችላል ፋውንዴሽናችን ሞር ምንድነው ከኮስትም ከብዙ ነገሮች አንጻራዊ ሆኖ ሊቀንስልን ይችላል ማለት ነው። they provide a very good form where the slab vibration is viable issue. አንዳንዴ ቫይብሬሽን በጣም የሚበዛበት ህንጻ ላይ ከሆነ somehow ሆቴሎች ላይ ሆስፒታሎች ላይ እንደዚህ አይነት ቦታዎች ላይ ቫይብሬሽኑ በጣም ከፍተኛ ስለሚሆን ከላይ የሚንቀሳቀሱ ነገሮች ስለሚኖሩ ከታች ያለውን ሰው እንዳይረብሽ ወይም ፔሸንት እንዳይረብሽ ሞስት ኦፍ ታይም ሪቭድ ስላብን ብንጠቀም የተሻለ ነው። ምክንያቱም ከስር ኦልሞስት እናንተ ከፍ እያደረጋችሁት መስራት ትችላላችሁ። ይሄ ቢልዲንግ ታስቦ የተሰራው ስላቡ ከፍ ተደርጎ ነው። ቅድም እንዳልኳችሁ ከላይ ያለውን ፓርት ከ6 ሳንቲም እስከ 12 ሳንቲም ድረስ መሙላት ትችላላችሁ ያቺን ስላብ እና ይሄ ቢልዲንግ እንደ ድንገት የተሰራው ወደ 12 ሳንቲም ኮንክሪት ቲክነስ ተደርጎ ፕላስ ከእንደገና ደግሞ ወደታች ደግሞ በምንወርድበት ሰዓት ደግሞ የሃሎ ኮንክሪቱን ጨምሮ አጠቃላይ የስላቡ ቲክነስ ወደ 30 ሳንቲም ገደማ ነበር። ያ ማለት ኦልሞስት ከላይ ያለው ሰውዬ ምንም አይነት ከታች ያለው ሰውዬ ምንም አይነት ድምጽ ከላይ እንደ ልብ ቫይብሬሽን ቢኖር እንቅስቃሴም ቢኖር ምንም አይሰማም ማለት ነው። ሶ ዲስአድቫንቴጁ ላይ ደግሞ ጉዳቱ ላይ ደግሞ በምንሄድበት ሰዓት አንደኛው ላይቭ ሎዱ ከባድ የሆነበት አካባቢ ላይ እነዚህ ዌር ሃውስ ወይም ደግሞ የማኑፋክቸሪንግ ያለበት አካባቢ ላይ እነዚህ ትልልቅ እንቅስቃሴ ያለበት ወይም ደግሞ ላይቭ ሎዱ ትልልቅ እንቅስቃሴ ያለበት ቦታ ላይ ማኑፋክቸሪንግ ቢልዲንጎች ላይ ዌር ሃውሶች ላይ
ባንጠቀመው የተመረጠ ነው። ፎርምወርክ ኮስቱ ቅድም እንዳየነው ለመስራትም ትንሽ ይከብዳል። እኛ ሀገር ላይ ጀስት ብሎኬቱ ስለምናስገባው ፍላት የሆነ አይነት ፎርምወርክ ነው የምናስቀምጠው። ግን ዋፍል ስለመስራት ትንሽ ኮስት ስለሚያወጣው ኮስቱ ሀይ ነው የፎርምወርኩ የፎርምወርካችን በምናስቀምጥበት ሰዓት። አንዳንዴም ደግሞ ለኤሌክትሪክ ኢኩዊፕመንቶችን ኢንስታል ለማድረግ ትንሽ ያስቸግራል። ሰማው ኮንክሪቱ እንደ ዋፍል በተለይ ቮይድ እየፈጠርን ስለምንሰራ ኮንክሪቱን መቆርቆር እቃዎቹን ለማስቀመጥ ትንሽ ሊያስቸግር ይችላል። ሶ ይሄንን ይመስላል። አሁን ደግሞ ወደ ሳይታችን እንሂድና ምን ይመስላል፣ በምን መልኩ ነው ብረቱ እየተዘረጋ ያለው የሚሉትን ነገሮች ደግሞ ዲቴይል እናወራለን ማለት ነው። እዚህ ጋር ደግሞ የፖስቶቹን አቀማመጥ ነው የምናየው። ስላቡ ከመሞላቱ በፊት ወይም ደግሞ እየተሞላ ያለ ሪኢንፎርስመንቶቹ ከላይ እየተቀመጡ ከስር ደግሞ ፖስቶቹ ምን ይመስላል የሚለውን ነገር ነው እዚህ ጋር የምናየው። እዚህ ጋር እንደምታዩት ብረቱ አይቺ ኤክስቴንድ ታደርጋለች። ሶ ውሃ ልኩን በዚህ መልኩ ከተቀመጡ በኋላ እንደምታዩት ብረቶቹ እንደ ልብ እየተከፈቱ ወደ ላይ ከፍ ዝቅ እየተደረጉ ይሰራሉ ማለት ነው። ሶ የኮለኑ ሀይት ቼክ ይደረጋል ሲሰራ። እንዴት ነው የዚህ ኮለን ሀይት ቼክ ይደረግና የኛ የምንፈልገው ኮለን ሀይት ማለት ነው። ሶ ከዛ በኋላ ቼክ ከተደረገ በኋላ ሙሉን ዙሪያውን ውሃ ልክ ይዞርለታል ማለት ነው። ውሃ ልክ ከዞረ በኋላ በዚህ ሀይት ተነስተን የስላቦቹን እነዚህን እንዳልኳችሁ የነዚህን ብረቷን ከፍ ዝቅ እያደረግን ስላቡን እንትኑን ውሃ ልኩን እየጠበቅን ማለት ነው ስላባችንን እናስቀምጣለን ማለት ነው። ስላባችንን ካስቀመጥን በኋላ እነዚህ እንደምታዩት ፓኔላችን አለ። ፓኔሉን እያስቀመጥን ከዛ በመጨረሻ ደግሞ ሪኢንፎርስመንታችንን ከላይ ያለውን ብሎኬቱን እያንዳንዱ ነገር ደግሞ ከዚህ በኋላ እናስቀምጣለን ማለት ነው። ሶ ማይንጂው መጠንቀቅ ያለባችሁ ነገር ፎርምወርካችሁን በምታስቀምጡበት ሰዓት ላይ በጣም መጠንቀቅ አለባችሁ። ፌሌሪቲ እንዳያጋጥማችሁ በጣም ጠንካራ መሆን አለበት እና አንዳንድ ብዙ ቢልዲንጎች ላይ ፌል ያደረጉ ብዙ ነገሮች ስላሉ እነዚህ ፎርምወርክ በምታስቀምጡበት ሰዓት ላይ ውሃ ልኩን ምናምን ኤቭሪቲንግ ቼክ ማድረግ አለባችሁ። ኢቭን የአንደኛውን እንትን ኮለን ቼክ አድርጋችሁ ሀይቱ ካነሰ ግዴታ መሞላት አለበት፣ ከፍ ተደርጎ መሞላት አለበት። ምክንያቱም ከተለያዩ ከሁሉም ኮለኖች ጋር እኩል ውሃ ልክ ሊኖረው ስለሚገባ በዚህ መልኩ ፖስታችን ካስቀመጥን በኋላ ነው ወደ ሌላኛው ቀጣዩ ፍሎር የምንሄደው እና የፍሎር ሀይት ላይ ምንም አይነት ቫሪዬሽን ሊፈጠር አይገባም። ፖስታችንን በምናስቀምጥበት ሰዓት በጣም ጥንቃቄ ያስፈልጋል። ፎርምወርካችንን ስናስቀምጥ በጣም ጥንቃቄ ያስፈልጋል እና ብዙ አይነት ሜካኒዝሞች አሉ። የስቲል ፖስት አለ፣ በእንጨት የምንጠቀመው እና ክርስቲ ምናምን አድርገን የምንጠቀማቸው አለ። ሞር ላይክሊ ሪኮሜንድ የሚደረገው የብረቱን ብትጠቀሙ ነው እና ይህን ይመስላል የታችኛው። ሶ አሁን ደግሞ ወደ ላይ ወጥተን ደግሞ የብሎኬት አቀማመጡ ምን ይመስላል የሚሉትን ነገሮች ደግሞ በደንብ እናይና እንወርዳለን ማለት ነው። አሁን የምንገኘው የመጨረሻው ቶፕ ፓርቱ ላይ ነው። እንደምታዩት እነዚህ ብሎኬቶቹ እዚህ አካባቢ ላይ እንደዚህ ተደርድረው ታገኛላችሁ። በእንደዚህ መልክ ማለት ነው ብሎኬቶቹ ተደርድረዋል። እዚህ ጋር የምታያቸው ሬንፎርስመንቶች አሉ። ይሄኛው ሬንፎርስመንት እንደምታዩት ቀጥታ ከኮሎኖቹ ጋር ኮኔክት እያደረገ ወደዛ ሄዷል ማለት ነው። ይሄ ፓርትም እንደዛው ከዛ ጀምሮ እንደዚህ ተያይዞ የሚመጣው የቢም ፓርታችን አለ። ይሄ ቢም 60 በ25 ሳንቲም ነው ሳይዙ ማለት ነው። በእንደዚህ መልኩ ላይ ድረስ ይሄዳል ማለት ነው። ሶ ሬንፎርስመንታችን በምናስቀምጥበት ሰዓት አሁን እነሱ ያደረጉት ምንድነው ስቲራፓቸውን ጥንካሬ እንዲኖረው የቢሙ ጥንካሬ እንዲኖረው እስከሆነ ያህል ድረስ መጡ። እዚህ ጋር አንድ ስታፍ አደረጉ። ከእንደገና በመቀጠልም ስቲራፕ ከእንደገና ደግሞ በአንድ ሳይድ ጨመሩበት ማለት ነው። እንደምታዩት ሁለት ስቲራፕ ነው ያደረጉት። ይሄ ማለት ያው የቢልዲንጉን ስትሬንግዝ ቢሙን ለመጨመር ነው። የቢሙንና የቢልዲንጉን ስትሬንግዝ ለመጨመር ያደረጉት ሜትር ነው። ሶ ኮለናችንን ሁሉም ቢም እንደምታዩት ክሮስ ሴክሽን አድርገዋል። እዛ ጋር እንደምትመለከቱት ደግሞ ካንቲሊቨር አለ። የቢልዲንግ ካንቲሊቨሮቹ አሉ። በአየር ላይ የተንጠለጠለው ፓርት እስከ ሜትር ከ50 ድረስ እስከ 2 ሜትርም እንደጨመራችሁት ቢማችሁንም ከፍ እንዳደረጋችሁት ይወስናል። ከዛም በላይ ማድረግ ትችላላችሁ። ፖስት ቴንሽንን ብትጠቀሙ ደግሞ ኦቨር ኦልሞስት ከ3 ሜትር በላይ መጠቀም ትችላላችሁ ካንቲሊቨራችሁ ማለት ነው። ሶ እዛ ጋር የምታያችሁ ፓርት ይሄ ፓርት ማለት ነው ካንቲሊቨር ነው። በአየር ላይ ሰስፔንድ የሚሆነው ፓርት ነው ማለት ነው ይሄ ፓርት። ሶ ቢማችን ይሄንን ይመስላል የቢም ስትራክቸሩ። እነዚህ ደግሞ የምታዩት ደግሞ ኮለን ነው። ከዚህ በላይ ቢልዲንጉ ስለሚጨምር የኮለኑ ኦቨርላፕ ተደርጎ በእንደዚህ መልኩ ይቀመጣል ማለት ነው። እዛ ጋር እንደምትመለከቱት እንደዚህ ወጣ ያሉት ኮለኖች ሬንፎርስመንቶች ምን ይባላሉ? ኦቨርላፕ ነው። ከዚህ በላይ ቢልዲንጉን ለመጨመር ስትፈልጉ ከ60 ሳንቲም በላይ የቢልዲንጉ ሬንፎርስመንት ከፍ ማለት አለበት ከቢማችን ማለት ነው። ከዚህ ቢማችን ቢልዲንጉ ሬንፎርስመንቱ ከፍ ተደርጎ ነው መቀመጥ ያለበት። ይሄ የሚጠቅመው ምንድነው? ለኮለኑ ስትሬንግዝ ይሰጠዋል። ከእንደገና ደግሞ ኤክስተርናል ሎድ ከላይ በሚመጣበት ሰዓት ላይ ያው የኮለን ስራው ሎድ ትራንስፈር ማድረግ እስከሆነ ድረስ ቀጥታ ሎዱን ትራንስፈር በሚያደርግበት ሰዓት እዚህ ጋር በደንብ ጆይንቶቹ ተገናኝተው ኦቨርላፕ ላይ በደንብ ይገናኛሉ ማለት ነው። ሶ በመቀጠል ደግሞ የምናየው እዚች ጋር የምናያት ዩባር ትባላለች። እቺ ዩባር ትባላለች። አይታችኋት እንደሆነ ሜቢ ታያችሁ አይታያችሁ አምናሹር እንደዚህ ላሳያችሁ።
እቺ ፓርት እንደዚህ የምትገናኘው ወደታች ትወርዳለች እንደዚህ ዩ ሼፕ ነገር ሰርታ ትመጣለች እቺ አሁን ከዚች እዚች ድረስ ያለችው 15 ሳንቲም ከዚህም እስከዚህ 15 ሳንቲም ነች ከዛ ወደታች ደግሞ 25 ሳንቲም በዚህም 25 ሳንቲም ነች እዛች ጋር ደግሞ ውስጥ ላይ ደግሞ የምታዩት አጥፍ የምትለው ፓርት አለች እሷም ደግሞ እንደዛው 5 ሳንቲም ነችና አጠቃላይ ዩ ባሩ ስንት ሳንቲም ነው 85 ሳንቲም ገደማ ነው ማለት ነው የምናገኘው ሶ ይሄ መሃል ላይ የሚሄደው ቢም ነው እዚህ ጋር የምታዩት በመሃል በብሎኬቶቹ መሃል የምታገኙት ምንድነው ቢም ነው እያንዳንዱ በመሃል ላይ ቢም ይገኛል አንዳንድ ሬዚደንስ የሆኑ ቢልዲንጎች ላይ ወይም ደግሞ ኮንዶሚኒየም 40-60 ሲሰሩ አይታችሁ ከሆነ ይሄ ቢማችን ምንድነው ኮንክሪት ተደርጎ ፕሪካስት ተደርጎ ነው የሚመጣው እዚህ ደግሞ የስፔሲፊኬሽኑ ከፍ ስለሚል እንዳልኳችሁ ለሆስፒታል ፐርፐዝ ነው ታስቦ የተሰራ ቢልዲንግ ነውና ኮንክሪት ኢቭን እዚህ ጋር የኮንክሪት ቲክነሱ የስላቡ ቲክነስ ማለት ነው ኮንክሪት የሚሞላው ወደ 12 ሳንቲም ገደማ ነውና ከ12 ሳንቲም ገደማ ነውና ከዛ በታች ደግሞ ያለው ደግሞ ኦልሞስት ወደ 25 ነው እንደዚህ 25-27 ሳንቲም ገደማ ነው የሃሎ ኮንክሪት ብሎኩ ማለት ነው ከዛ የሁለቱ ጭምር ወደ 30 ሳንቲም ገደማ እንደዛ ይሆናል ማለት ነው ከፍ ያለ ነው የስላቡ ቲክነስ ይሄ ምንድነው ለሆስፒታል ፐርፐዝ በሚታሰብበት ሰዓት ቢልዲንጋችን አንደኛ የተሻለ ስትሬንግዝ እንዲኖረው ፕላስ ከእንደገና ደግሞ ላይቭ ሎዱን በጣም ስለሚበዛ ምክንያቱም ብዙ ሰዎች ስለሚመላለሱበት ላይቭ ሎዱ ስለሚበዛ ከቲክነሱን ከፍ እናደርገዋለን እንጂ አንዳንድ አፓርትመንቶች ላይ በሚታዩበት ሰዓት ዋናው ኮስት ኢኮኖሚካል ነው የምንልበት ዋናው ሪዝን ምንድነው የዚህ ቲክነስ ከ6 ሳንቲም እስከ 5 ሳንቲም ነው የሚሆነው ይሄ ማለት የዚህ ከቨሩ አለ ከዚህ በላይ ያለው ከሪንፎርስመንቱ በላይ የምናስቀምጠው ከቨር አለ ከሱ በታች ደግሞ ያለው አለና ማክሲመም ከ6 ሜትር ድረስ 6 ሳንቲም ድረስ ነው የምንሄደው ከዛ በታች ያለው ብሎኬት ይሆናል ማለት ነው ለዛም ነው ኮስት ላይ በጣም ኤፊሺየንት ነው የምንልበት ሪዝን አንደኛው ጠቀሜታው ሌላኛው ጠቀሜታው ደግሞ ምንድነው አሁን ይሄን ፓርት አሁን እንደምታዩት እዚህ ፓርት ላይ 4 ማዕዘን ነው ይሄ ቢም እንደዚህ በምታዩበት ሰዓት ላይ እንደዚህ 4 ማዕዘን እንደዚህ ይሄ ፓርት እንደዚህ 4 ማዕዘኑ ማለት ነው ብሎኬቱን አሁን ይሄንን ስላብ ባንፈልገው ሙሉ ለሙሉ ይሄንን ቆርጠን ወርታች አፍርሰን ይሄንን ለሌላ ፐርፐዝ መጠቀም እንችላለን ከፈለግን ለሌላ ፐርፐዝ አሁን ጀስት ብርሃን የምንፈልግ ከሆነ ይሄንን አፍርሰን ሙሉ ለሙሉ ታች ድረስ አፍርሰን መጠቀም እንችላለን ሊፍት የምትፈልጉ ከሆነ ይሄንን ፓርት አፍርሰን ከታች ጀምሮ ሊፍት እያወጣን እንትን ማለት እንችላለን ማለት ነው ሶ ይሄ ፓርት እንዳለ የፈለግነው ፓርት ላይ ሄደን ቢማችን እነዚህ ፕሪካስት ይሆናሉ ያልኳችሁን ቢሞች ማለት ነው ዩባር በዩባር ታፍነው ያሉትን እነሱን ብቻ ቆረጥ አድርጎ ሙሉ ለሙሉ ቢሙን አፍርሶ ይሄንን ስላቡን አፍርሶ ለሌላ ፐርፐዝ መጠቀም እንችላለን ሶ ኤኒ ታይም በፈለግን ሰዓት ብሎኬት ነው ከታች የምናገኘው ከዛ በኋላ ደግሞ ያለው ቲክነሱ ትንሽ ስላብ ነው ሶ ትንሽ ላይ ከሶሊድ ስላብ በተሻለ መልኩ ለማፍረስ ይቀላል ማለት ነው ሶ እያንዳንዱ ቼክ ስታደርጉ ለማፍረስ በመፈልጉበት ሰዓት ግን ስላብን ፕሪኮሽን ይፈልጋል የተሻሉ ኤክስፐርቶችን ማማከር ያስፈልጋልና ዝም ብለን ጀስት አገኘንና ወይም ደግሞ ሃሎ ኮንክሪት ነው ሪፕድ ስላብ ነው ብለን ዝም ብለን ማፍረስ የለብንም ማለት ነው ጀስት የቱ ጋር ነው ሎድ የሚበዛው የቱ ጋር ነው ብናፈርስ የተሻለ የሚሆነው የሚለው ነገር ከኤክስፐርቶች ጋር ተማክሮ ኤኒ ታይም ማፍረስ የምንችልበት ሲቹዌሽኖች ይኖራሉ ማለት ነው ሶ ብሎኬቱ ይሄንን ይመስላል ስላብ ቲክነሱን በዚህ መልኩ ነው የተሰራው ማለት ነው እንዳያችሁት ነው ከስር ፎርምወርኩ አለ ስቴርኬዙን በስንሳት ተሰርቷል ስቴርኬዝ ዲቴል በደንብ ዲቴል አንድ ሙሉ ቪዲዮ እንትን ብዬ አሳያችኋለሁ ማለት ነው ሶ ሪፕድ ስላቡ በዚህ መልኩ ነው የተሰራው ኮንክሪቱ ደግሞ ሲሞላኒ በመልኩ ነው እየሰሩ ያሉት የሚለው ነገር ነው ኮንክሪት እየተጠቀሙ ያሉበት ሜተድ ያው ቀስ ብሎ ነው እየሰሩ ያሉት እንትን ሚክሰር ምንም እንትን አይደለም ማለት ላይክ ከባቺንግ ፕላንት የመጣ ኮንክሪት ሳይሆን እዚሁ የተሰራ ኮንክሪት ነው እየሞሉ ያሉት